فكر اسكى مكابر دراسي حديث علمايلو تراكي وغايو نغاف فكر اسكى مكابر የሚጥን ቅልፍ ራስተም አይሆናቸው አለይሁን እንዴት እግራቸው ተሸክመው ናታይ ይን በደምና ባፈር ባሽዋ ጭምር የተመረገ ዳባ በእግራቸው ተሸክመው የተኙትን ቅልፍ የሚያሳርፍ ነው ታዲያ ኋላ ሙቅና ልጠባቸው አይነቁም ቀዝቃዛ ነው እንጂ ሙቋ አያነቃም እኮ እንግዲያ ሳሙቂና ጠቢያቸው ይሁን በፈቃዱ የመነኩሴው ነገር በዳባ ተጠቅሎ ከታሰረበት ሲፈታው በደምና ባፈር ባሽዋ የተጨማለቀው ዳባ ከውጭ እንደሚያሳየው የሚያጸይፍና የሚያሰራራ አይደለም። ሾና ጋሬጣ ይወጣለት አሁንም ከነደሙ ያልወጣለት ከነጋሬጣውና ከነሾው እንዳበጠ ይሁን እንጂ መልካም እግር የነበረ ለመሆኑ ምልክቱ አልጠፋም። ይልቁንም የረጋው ደም ከላዩ እየታጠበ በጥራ መጠን መልካምነቱ ደና ሆኖ እየታየ ሄደ። እባክህን ንግር ይልኝ አየህ አሁን ይህን ንግር ይዞ ጉዞ ይሄዳል ሰው አለች በዛብሽ ውበቱ የይሁን በፈቃዱ ምሽት እንዴት ይውስቱን አለሳለስ ብታይ ጭራሽ መሬት ነክቶ ማውቅ የወይዘሮ እግር ይመስላል ምን ነበር ያሉኝ ባክሽ አንድ ትልቅ ሹመት ሊሾሙ የሚሄዱ ናቸው የትልቅ መለኩሴ ሊታዩን አይቀሩ አይ እንዲያ እንጂ እኛ ሊቃውንት ደግሞ ብለህ መለኩሴ ልጅ ወልዳል በላ አለች በዛብሽ እየሳቀች በአንድ ቤት አንድ ሊቃውንት መቻነሰ ጎጃም የተደነቀበት ያንቺ ሊቃውንትነት ይበቃናል አለይሁን አሽሙር ባስጌጣው ፊት ፍርጥም ብሎ ምሽቱን የጎድን ይያየ መጀም ካንተ ሻላለሁ ባይሆን እንኳን መለኩሴ ሊጀማ ወልድ መሆኑን አውቃለሁ አለች በዛብሽ የደስ ደስ ባለው ፍርጥምታ የጎድን የሚያዋትን አይኖች የጎድን ይያየች እና አባ ተግባሩ መለኩሴ አይደሉ ለምን አንድ ብቻ እንኳን አይደለም አራት ልጆች አሏቸው ሳይመነኩሴ ወለዷቸው ናቸው ከመለኩሴ ወለዷቸው ናቸው አሉ። ታዲያ እኔ አባት ሳይመነኩሱ ሊወልዱ አይችሉም ያለሽ ማን ነው? ሳይመነኩሱማ ሊወልዱ ይችላሉ። ሳይመለኩሱ የወለዱት የመለኩሴ ልጅ አይባልም እንጂ ያለዚያ ያንተም የኔም አባት መልኩሰው ስለሞቱ የመለኩሴ ልጆች መባል አለብን። ታዲያ እንዴው አብዛኛው ሰው የመለኩሴ ልጅ መባሉ ነው? እውነትም እሽቴ ሊቃውንት ሆናልኛለች አለይሁን ክርክሩን ትቶ ጉንጯን እየደባበሰ በክርክር ልትረታው ነበር በመደባበስ ረታት በይተነሽ እንግዲህ አለ እርጥብ እጆቿን በግራ ቀኝ ትከሻዎቹ ላይ ጣል አድርጋ እቅፉ ላይ የወደቀች ምርኮኛውን ተነሺ የፍየል ሞራ እና ቅልጥና ቁስላቸውን ሁሉ ቀብተን በንጹህ ራሽ ጥቅልል አድርገን እንሰራላቸው
እግራቸው በሞራ ታጅሎ ያደረ እንደሆነ ነገ ጋሬጣና ሹ በገዛጁ እየተፈታለከ ነው የሚወጣ። ማታ በራት ጊዜ ባልና ምሽቱ መነኩሴውን ቀስቅሰው ለማብላት ይሞክሩ የተጫናቸው እንቅልፍና ድካም እጅግ ከባድ ሆኖ አልንቀሳቀሰ ስላሉ እንዲሁ የጋራ ተሸክመው ወስደው እንግዳ ሲመጣ እንዲተኛበት ተሰናድቶ በሚኖረው መደብ አስተኛቸው። መንገደኛው በበነጋው በጣም ከረፈደ በኋላ ቢነቁ እግሮቻቸው በዳባ ፈንታ በጨርቅ ታስረው የቁስል ስሜት ይሰማቸው እንጂ የብጠቱ ክብደትና መነዝነዙ ጠፍቶ ራብና ድካም ወደ የመጡበት ሄደው በጠቅላላው ቀሏቸው ስላገኙ ደስ አላቸው። ተዚያ ተነስተው ውጭ ደርሰው ተመልሰው ፀሐይ ለሞቅ ደጅ መቀመጣቸውን በዛብሽ አየችና ሙቁሃ ጨው ጨምራ አምጥታ እግሮቻቸውን ዘፍስፋላቸው። ትንሽ እንደቆዩ ጋሬጣውም እሾሁም በገዛጁ ልክ እያለ እየወጣ በውሃው ላይ ይንሳፈፍ ጀመር። የቀረው ትንሽ ጫን ሲሉት ይሁን በፈቃዱ እንዳለው እየተፈተለከ አንድ ሳይቀር ሙልጭ ብሎ ወጣ። አባ ዓለም ለምኔ እግራቸውን በዛብሽ በንጹህ ውሃ ለቅልቃ አድርቃላቸው ሰብሰብ አድርገው ሲቀመጡ ባለፈው ቀን የነበረው ስቃያቸው ራባቸው መንገራታታቸው ሁሉ ባንድ ላይ ታያቸውና ከዚያ የገላገሏቸውን ሰዎች የሚያመሰግኑበት ቃል አጥተው እንባ ባዘሉ አይኖች በዛብሽን እያዩ ከንፈሮቻቸው እየተንቀጠቀጡ ዝም ስላሉ ምን አባቴ አለች በዛብሽ። ምንም አይደል፣ የትናንተ ጭንቀቴና የዛሬ ድሎቴ ታይቶኝ ነው። የእግዚአብሔር መሳሪያዎች ሆናችሁ ላደረጋችሁልኝ አድራጎት የምለው ጠፍቶኝ ነው። ትንሽም ትልቅም ላደረገ አመስገኛው ቃል እግዚአብሔር ይስጥልኝ ስለሆነ እሱን ማለት ሁለታችሁን ወደ ተራ ሁለታ ደረጃ የሚያወርድብኝ መስሎት አይቶኝ ሌላም የምለው አጥቼ ጨንቆኝ ነው አሉ አባ አምባቸው ጨርፈፍ ብሎ በሻከረ ድምፅ። የእግዚአብሔር እንግዳ እያለ ለሚመጣ ሁሉ ከምናደርገው የተለየ ምን አደረግን ሁሉ? እናንተስ በጎ ስራ መስራት ለማዳጅ ሆኖ ለኔ የሰራችሁት ከሌላው የተለየ አይመስላችሁም ይሆናል። ነገር ግን እኮ የበጎ ስራ ዋጋው ከፍና ዘቅ የሚለው በጎ ስራ የሚሰራለት ሰው በሚገኝበት ሁኔታ መጠን ነው። እንዴት ያሉትን አላስተዋልኩትም አባቴ። ለኔ ያደረጋችሁትን በጎ ስራ እንደኔ እርቦት ደክሞት እግሮቹ በጋሬጣና በሾሽ ባሆነው መንቀሳቀስ አቅቶት አይኑ ያየ አውሬ እንዳይበላው በፍርሃት ላልተጨነቀ እንዲሁ ብቻ መሽቶበት ማደሪያ ፍለጋ ለሚመጣ ብታደርጉለት አስቀድሞ ወደ ቤታችሁ ሲመጣ ለማግኘት ተስፋ ያደረገውን መስተንግዶ በማግኘቱ ማመስገኑም ባይቀር ለበጎ ስራችሁ ልዩ ዋጋ አይሰጠውም። እኒህን የመሰሉ ችግሮች ይደርሱበት ለማይችሉ በዚህ አልፎ ለሚሄድ አንድ መኳንንት ብታደርጉለት ግን እንዲያውም እናንተ ቤት ገብቶ በመስተናገዱ ትልቅ ውለታ እንዳደረገላችሁ ቆጥሮ እንድታመሰግኑት ይፈልጋል። ስለዚህ በጎ ስራ በጣም ለሚፈልጉት ዋጋው እጅግ ብዙ፣ በመጠኑ ለሚፈልጉት ዋጋው መጠነኛ፣ ለማይፈልጉት በጭራሽ ዋጋ የሌለው ነው ማለቴ ነው። ይገርማል። እንዴት አወቁት አባቴ? አንዳንድ የእግዜር እንግዶች ጠላ በሌለበት ይመጡና ልክኛ እንደምናድረው አድረው ሲሄዱ ሰድበውን ወይም ረግመውን ይሄዳሉ አለች በዛብሽ እንደ መሳቀ ብላ። ይሁን በፈቃዱ ወደ መንደር ሄዶ ከቆየበት ሲመለስ እንግዳው መነኩሴ እግሮቻቸውን ፈተው ሕክምናው በጣም አሽሏቸው ጠውልጎ የነበረ አካላታቸው ጠል እንዳገኘ የድርቅ ተክል ለምልሞና ሕይወት አግኝቶ ስላያቸው ደስ አለው። በርትተው አደሩ አባቴ አለ። ከሞት ቀምታችሁ እንዳስቀራችሁኝ ቆጥረዋለሁ። አይ ምን አደረግንና ራሱን እንኳ ሳይበሉ ጦም አደሩ። አይ በጊዜ ብዙ በልቼ ነበር አሉ አባ። ባለቤቷ ወተት ልታመጣላቸው ሄዳ ሳለች
سات ملسه تشامتو عفاچو مولتو ماللامد اسكياقتاچو يبرسو يواطو تتللك غوشات زسلالاچو ساق متطباچو ودياو مسا درسه تباله لمثالاي يهون مشتونا انغداو يتچاوتو سيبلو سيغرمال تنانت جابير السون باورد اللي زياو بتكمت كوبات مشتو عندك تنانت وديا لليت عراويت كبو يبلو ينبر قالوا أبا عالم لمني كتنانت وديا لليت عوري كبو بلاو عليهم يساكا مشتم أبام كتب لو ساقونا نعم أبلا تستال بلو نيم كبو ينبر ننديد من عورينو عليهم تزيام مجمّريا نبر بحالهم بسا يمتو بطن نايرو بطن ساچون ديتن دوتو ساو كتزاف لأي تغنو بطن عم بساو ساچون فلغايو بطن زاف سران قوسي تنبك يدرب بطن توات بكفو راجو چرداتا يورد بطن هوني تاننا كفو راجو جوالو لاچون ولداولو عند ساس كرو زرزرو سي ترقو بحالن نامشتو مبلاتا چون تدو عفا چونم عينا چونم بسافيو كفتاو سيسامو قويونا بيتاچو بنقداسم يمتو تمنوكسي يالت رد رد صادق مونا اچو نامنو بدستام بمقرامم عين تتقاقصو انا بسا يكدوس غبريل مسالينو عالجي بزابش او كدوس غبريل اندي تابقولو كوتنو عم بساو بادرسلو نبرو يبلاو نبر على بالوا زافو لاي تارو طابي درس بني انبسا ايبلانيم نورا ايبلو زي ني هاجر انبسا يا جبريل ملائكتهኛ نو يبالال تاليا يمن يان ياكل غومجوتو مريتي يفوغره دينغا يفنقلا شي هاغسانا يوطاو بتن زاف سر انقويزو سيچنق ادره نبرو تملسو اند ايبلاو سيطبقو لمادر نو اسو زيا تقمطو سيطبقو باادر نبر ذاك موتات سلميجل تملسو يبلاو نبر ابا علم لمني ما منوم على ما منوم تجرو اجو زم بلو ياسلاسلو مبلاچون اندغنا سيجمرو جبريل بلا تقنو تامرات نو يسرالو يميطاف نو انينم تنانت بزيا منغري يمطاين جبريل نو اندي قالو ابا ሰዎች አቋራጭ ነው ሲሉ ሰማለሁ እንጂ ከተናንት በቀር በዚያ መንገድ ሄጄ አላውቅም። ተናንት የዲማን መንገድ ሲሄዱ የደክሞኝ ሳለ ደህና በበቅሎ ተቀምጬ የምመጣበትንና ማውቀውን ትቼ መንገዱን ለማይችል በዚያ በኩል መጣሁ። እንግዲህ ሲደክመኝ በበቅሎ የምመጣበትን አስጥቶ በግሬ የምመጣበትን ያስመረጠኝ ገብርኤል ነው። ዲማ ዘመድ ወይ ወዳጅ አሉ? አረ የለኝም እንደው እዚያ አንድ ደርሶ የማውቅ ታምር ነገር ደረሰ ተብሎ ተወርቶ ሰው ሁሉ ሲሄድ ግዜ እኔ ምስቴ እጄ ጉዱን አይቸልም መለስ ብዬ ሄድኩ። ምን ታምር ነገር ደረሰ? ክፉ ነው በጎ? አይ ከክፉም ክፉ አባቴ። እንዴ ምን አሉ መነኩሴው የጎረሱት ባፋቸው እንዳለ ማላመጣቸውን አቋርጠው ፊታውራሪ መሸሻ የሚባሉ ትልቅ ሰው አንድ የደረሰች ቆንጆ ነበረቻቸው። ያች ልጅ ፊታውራሪ ታፈረ ድንበሩ አይተዋት ሰርጉ ሲደገስ ሬሳየን ትድሩ እንደሆነ ነው እንጂ በህይወቴ ያለው ከመወደው ሰው በቀር ሌላ አላገባም ይያለቻቸው። መላዋን መስሏቸው ዝም ብለው ድግሳቸውን አሰናተው ጨርሰው የጎጃም መኳንንት አንድ ሳይቀር ተጠርቶ ሳምንት ሙሉ ከተዘፈነ በኋላ የሆ ማውለት ለሊቱን ሰው ሁሉ እየበላ እየጠጣ ሲዘፍ እሷ እንደፈከረችው ከቤት በራ እመሙላ አድገደል ወድቃ አጥንቷ እንኳን ለምልክት ሳይገኝ ቀር። አይ አባስና ተዋሰውጭ አይሆንም ጻጣት ይገላጫ አሉ አባ ይጎረስተን ባፋቸው እንደያዙ። ጎጃምን ግዜው ያሰኘውም ያባስና እናቷ ነው። እንዴት አባቷም እናቷም መጥፋቷን ሲሰሙ እብድ ሆነው በገደል እየወደቁ ሞተው አንድ ላይ ተቀበሩ ሲሊሆን አሩ መነኩሴው ጮኸ። ወዲያው ባፋቸው ይዘውት ቆየውል
ያለመንገዱ ሄዶ ትንስላላቸው ትንፋሽ አጥተው ወዲያው ያሳላቸው አይኖቻቸው ፍጥጥ ብለው ላባቸው ከምባቸው ጋር ተደባልቆ በፊታቸው እየጎረፈ ሲጨነቁ ይሁንና ምሽቱ ደንግጠው የሚያደርጉት ቅጡ ጠፋቸው። ዋ ዋ ቶሎ አይጠጡበት አባቴ አለ ይሁን ዋ እንዴት እንደሚጠጣ ለማሳየት እጁን ጨብጦ ባፉ ለግቦ አፍንጫውን ይዘው ወደ ውስጥ ይተንፍሱ አለች በዛብሽ እሷም አፍንጫዋን ይዛ መነኩሴው አፍንጫ መያዝ እንደማያውቅ ሁሉ ለማሳየት። ነገር ግን የይሁንም ሆነ የምሽቱ መድኃኒት ለጊዜው በማሻል ፈንታ አባሰባቸውና መነኩሴው ወድቀው ይንፈራፈሩ ጀመሩ። እስቲ ቀና አድርገን እንያዝና ጀርባቸውን ቀስ ብለን መታ መታ አድርገው አለች በዛብሽ ወዲያ ወዲህ እየተርበተበተች። እውነትም ተጋግዘው ቀና አድርገው ይዘው ይሁን በደበሏቸው ላይ ጀርባቸውን መታ መታ ሲያደርግ እየተሻላቸው ሄደ። ዋ ዋ አሉ አባ በሳሉ መካከል እንባቸውንም ላባቸውንም እየጠራረጉ። ውሃ ደጋግመው ሲውጡ ትንታው ተዋቸው። ነገር ግን ትንታው ሲሄድ በሱ እግር ስርቅታ ተተካ። ስርቅታው ከምሳ ጊዜ ጀምሮ እንዲሁ ሳያቋርጥ ውሎባቸው በምሽቱ ላይ አባ አለም ለምኔ ደከሙ። ይሁንና ባለቤቱ የስርቅታ መድኃኒት ነው የሚባለውን ነገር ሁሉ ሞክረው ስለተሸነፉ ግራ ገብቷቸው እየወጡ እየገቡ ሲጨነቁ አሉ። ምን ነው እግዚአብሔር መከራቸውን እንዲያበዛባቸው አለችው በዛብሽ። ጻድቃን ስለሆኑ ነው። ጻድቃን የሆነ ሁሉ ተፈታታኙ ብዙ ነው አለ ባሏ። እሱስ እውነት ነው። የትናንቱ ታምራት ሁሉ የጻድቃን ስራ ነው። እግዚአብሔር ከዚያ አውጥቶ እዚህ ለክፉ ይሰጣቸው ይሆን? ኧረ ባፍሮ አይውላየ ምን አባቴ ልበል፣ ደከሙ እኮ እንዲህ ካደረባቸው አይተርፉም። ይተዋቸው ይሆናል። አሁን እኮ እንደ መጀመሪያው ቶሎ ቶሎ አያስቃቸውም። እስቲ እንዳፍሽ ያደርግልን ከተፈርዶ እንድንድን። ከምን ተፈርዶ? እግዚአብሔር ያርገውና ቤታችን ቢሞቱ ሰው ምን ይላል? ጻድቃን ከሩቅ መጥቶ ቤቱ የሞተበት ሰው ይመሰገናል እንጂ ምን ተፈርዶ ያገኘዋል? እግዚአብሔር ክፉ ያምጣ እንጂ እኛ ምንም ተፈርዶ የለብን። እሱስ እውነትሽ ነው። ነገር ግን ደህና ሆነው መርቀውን ቢሄዱ ነበር መልካሙ አለና ይሁን አንገቱን ደፋ አድርጎ መሬት መሬት ሲመለከት አንድ ነገር አሰብኩ፣ እስቲ እንሞክረው አለች ሚስቱ። ከዚያ ያሰበችውን ነገረችውና ተመካክረው ወደ መነኩሴው ሄዱ። አባ አለም ለምኔ ከቀድሞ የባሰ ቶሎ ቶሎ እያፋጣቸው እንባቸው ማገጃውን እንደናደ የቦይ ውሃ ዘቅዝቆ እየፈሰሰ እጆቻቸውንና እግሮቻቸውን መሰብሰብ ተስኗቸው ደክሟቸው ነበር። ትንሽ አልተሻለው አለ ይሁን ሲገባ። መነኩሴው ራሳቸውን ነቀነቁ አልተሻለኝም ለማለት። ትንሽ ወተት ልስጦ አለች በዛብሽ። አባ አሁንም ራሳቸውን ነቀነቁ። አይ ነብር ነብር አለችና በዛብሽ ጮኸ። ወደ አንድ ወገን ስትሮጥ አንበሳ አንበሳ ብሎ ጮሆ ይሁን ተከትሏት ሮጠ። ወዲያው በሽተኛው መነኩሴ መጠጊያ ተደግፈው ከተጋደሙበት እንዴት እንደተነሱ ሳያውቁት ይሁንን ተከትለው ይሮጡ ጀመር። ይሁን በፈቃዱ መነኩሴውን በአንድ እጁ ምሽቱን በሌላው ይዞ እየሮጠ ሄዶ ከአንድ የሳር ክምር ጀርባ ተሸሸጉ። አባ አለም ለምኔ በባልና ምሽቱ መካከል ከድርቆሽ ክምር ኋላ እንደተሸሸጉ አንበሳው መጥቶ ሲይዛቸው እንዳያዩ አይኖቻቸውን ጨፍነው ከግር እስከ ራሳቸው ሰውነታቸው ሁሉ ስቅጥ ብሎ ከአሁን አሁን ያዘኝ እያሉ ሲጠባበቁ አትንቀሳቀሱ፣ ትንፋሻችሁንም አጥፉ አለ ይሁን ቀስ ብሎ። እሺ እሺ አሉ አባና ምሽቱ በጣም ቀስ ብለው።
እንዲ ሁሉም እንደሞቱ ሁሉ ተንፋሻቸውን አጥፍተው ትንሽ ከቆዩ በኋላ እስቲ ወጥቼ ልይ አለ ይሁን ትንሽ ቀና ብሎ የለም አውሪዎች ጣሉዎታል አሉ አባ እጁን አጥብቀው ይዘው አይኛ ከላይ ቆዩም ሄደው ይሆናል አለና ይሁን ቀስ ብሎ ተነስቶ ወደ ቤቱ በራፍ ሄዶ ከዚያም የቤቱን ዙሪያ አይቶ ሲመለስ የሉም ሄደዋል አለ ትንሽ ፍርጥም ብሎ አይመለሱም አሉ አባ ፍርሃት ልባቸው ውስጥ ገብቶ እያንቀጠቀጣቸው አይለም አንድ ጊዜ ከሄዱ አይመለሱም ታቁም እኮ አብሯቸው ሄደ እሱም አንድ ጊዜ ከሄደ አይመለስም አለች በዛብሽ እሷም እንደባሏ ፍርጥም ብላ ባልና ምሽቱ በደስታ ፊት እስበሳቸው እየተያዩ ሲስቁ መነኩሴው በሳቸው ፍራትና መንቀጥቀጥ የሚስቁ መስሏቸው በበኩላቸው የፍረት ፍርጥምታ ፍርጥም አሉና አንገታቸውን ደፋ አድርገው ዝም አሉ። በዛብሽና እኔ የሳቅንበት ጠፍቶ ተቸገሩ መሰለኝ አለ ይሁን አባን ግራ ሲገባቸው ተመልክቶ አይ አንበሳውን ፈርቼ ምናልባት ሳይታወቀኝ የሚያስቅ ነገር አድርጌ ይሆን እያልኩ ሳስብ ነበር መቼም ከእንግዲህ ወዲያ አንበሳ እንኳንስ በአካል መጥቶብኝ ስሙ ብቻ ሲያስፈራኝ ኖራል የበዛብሽ አንበሳ ነው እንጂ የእግዜር አንበሳ እኮ አልመጣም እንዴት አሉ አባ እንደገና እንደመደንገጥ ብለው ፋቅ ሲደነግጡ ስለሚለቅ ማስደንገጫ አተነ ስንፈልጉለን በመጨረሻ በዛብሽ የፈጠረቻቸው አንበሳና ነብር ናቸው እንጂ የእውነተኞቹ አንበሳና ነብርስ አልመጡም ነበር አባ ዓለም ለምኔ ከነገሩም ይልቅ ባልና ምሽቱ እሳቸውን ለመርዳት በተጨነቁት ጭንቀት ልባቸው መነካቱን አጉልቶ የሚያሳይ የቅርታ ፈገግታ ፈገግ ብለው እንደገና አንገታቸውን ደፉ ያን ዕለት ማታ እራት ላይ እንግዳው መነኩሴ መብላቱም መጫወቱም አልጥማቸው ስላለ ሁሉንም ትተው ወደ መኝታቸው መሄድ ፈለጉ። ይሁንና ምሽቱ ግን በእንግዳስም እግዚአብሔር ወደ ቤታቸው ለላካቸው መላእክተኛው ባደረጉት ሁሉ አገልግሎት ደስ ብሏቸው እየተጫወቱ እንዲበሉ አጥብቀው ለመኗቸው። አሁን እግዚአብሔር ይመስገን ፋቁም ትቶታል እየተጫወቱ ትንሽ ቢበሉ ምን አለ አለች በዛብሽ። ፋቁ ልቤን አቁስሎኝ ሄዶ ወጡን ፈራሁት ወዲያውም አደከመኝ ስለዚህ ማረፍ ይሻለኝ እንደሆን ብዬ ነው። ባልጫ ተልባ ትንሽ በልተው ወተት ይጠጡ ያለዚያ ቢተኙም እንቅልፍ አይወስዶ አለች ባለቤቷ የእውነተኛ ጭንቀቷ ፊቷ ላይ ወለል ብሎ እየታየ። እሺ አሉ አባ ምንም እንኳ መብላት ባያምራቸው ያስተናጋጆቻቸውን ጭንቀት ስላዩ እነሱን ደስ ለማሰኘት በጣም አስቸገርኳችሁ አሉ መነኩሴው ትንሽ እንጀራ ባልጫ ተልባ በልተው አንድ ዋንጫ ወተት ከጠጡ በኋላ። አረ እንኳን እግዚአብሔር ገብርኤል ፊቱን መለሰሉ እንጂ የኛ ችግርስንም አይደል አለ ይሁን። እንዴት ምንም አይደል ያው ትናንት ከተገናኘን ጀምሮ እህል እንኳ አርፋችሁ የምትቀምሱበት ጊዜ አሳጣችሁ በዚህ ሐሳብ አይግባው ምንም አይደል ቅድም የጎደለ ቢኖር አሁንም ሞላዋለን። እንዲያውም እኔስ ለበዛብሽ አልነገርኳትም እንጂ የትንታና የፋቅ በሽታ የመጣቦ እኔ ይሁን ብዬ በምስጢር ራሴን ወቅሼ ነበር። እርሶ እንዴት አድርገው መቼስ ሰው ሲጨንቀው ማስበው አለ በፊት አውራሪ መሸሻ ቤት ደረሰው ስነግሮ ወዲያው ደንግጠው ትንስ ይሎ ጊዜ ድንገት መቼም የሰው ስርና ቅርንጫፍ ብዙ በመሆኑ ዝምድና ይኑሮ አይኑሮ ሳላውቅ ስለተናገርኩ አስቀድሜ እሱን ከየት እንደመጡና ከሟቾቹ ጋር ውቅያ እንዳለው ሳላጣራ ምን አስለፈለፈኝ ብዬ ጠጠቀኝ። አይ ከሟቾቹስ እንኳን ዝምድና ሊኖረኝ አገራቸውን ዲማንም በስም ካልሆነ መልኩን አላውቀው። ነገሩ ግን በጣም የሚያሳዝንና የሚያስደነግጥ ነው።
ነገሩማ የሚያሳዝንና የሚያስደነግጥ ብቻ ነው። የማይረሳ መተረቻ ሆኖ የሚኖር ነው እንጂ መቼስ ልጅቱ እጅግ የምታምር ቡቃያ ነበረች አሉ። የሚያውቋት ሰዎች የመልኳን የጠባይዋን በዚያ ላይ ማን እንዳያት እንጃ ብቻ በመሙላድ ገደል መግባቱ አርግቶ ሆኖ ነበር ለቅሶ ላይ ሲወራ ያለ። አዎ የሚያሳዝን ነው አሉ አባ ሐሳባቸው ሲያጥቷቸው። በፊት አውራሪ መሸሻ ቤት የደረሰውን መከራ ሊያይ ሲሄድ የማያዩ አይኖቻቸውን ቦዘስ አድርገው ፊት ለፊት ተክለው ልጅቱስ አለ ይሁን ትንሽ ዝም ብሎ ቆይቶ፣ ልጅቱስ ያን ዕለት ገደል ገብታ ባትሞትም ከእንግዲህ ወዲያ አይሞተች ናት። እንዴት አሉ አባ አይኖቻቸውን ከተከሉበት ወደ ይሁን መለስ አድርገው። ምን የአባት የእናቱ አደም በየሄደችበት እየተከተለ ሲጮህባት ረፍት ታገኛለች ብለው ነው? እውነት ሆኖ ረፍት አታገኝም አሉ አባ አይኖቻቸውን እንደገና ወደ መሬት መልሰው። እንደ ተወራው ካልሞተችስ ከሁሉም ማዘን የሚገባው ለእሷ ነው አለች በዛብሽ። እንዴት አለ ባሏ። እናትና አባቷ ሳይሰቃዩ በአንድ ጊዜ ሞቱ። እሷን ግን አሁን እንዳልከው በእሷ ምክንያት የፈሰሰው ደማቸው ውቃቢያቸው በሄደችበት ሁሉ ተቆራኝቶ እየከሰሰ እየወቀሰ ሲያሰቃያት ይኖርና በመጨረሻ ወይ አሳብዶ ወይ አንድ ነገር አድርጎ የማይቀረውን ሞት ይገድላት። ታዲያ እንደዚች ያለች አልታዘነ ለማን ይታዘና? አዎ በጣም ታሳዝናለች። እንግዲህ ልሄድና ልረፍ አሉ መነኩሴው የይሁንን መልስ ሳይሰሙ ወደ መኝታቸው ለመሄድ ቸኩለው። ይሂዱ አባት ይሂዱ፣ ደክሞኛል ልረፍ ሲሉ እንደገና በወሬ ጠመድ ነው አለ ይሁን ለመሰናበት እሱም ምሽቱም ተነስተው። አባ አለም ለምኔ አራት ቀን ይሁን በፈቃዱ ቤት ሲያገግሙ ሰንብተው በአምስተኛው ወደ መንደር ሄዶ ከቆየበት ሲመለስ የምስራች አባቴ አላቸው። ምስር ይብሉ ምን የምስራች የሚያሰኝ ነገር ተገኘ? አዲስ አበባ በበቅሎ የሚያደርሰው ነጋዴ ተገኘ። ለትርፍ ሳይሆን ለበቅሎ አሳር መግዣ የሚሆን ትንሽ ገንዘብ ይሰጡታል። ገንዘብ አለ? ስንት? ሁለት ቢበዛ ሶስት ብር፣ ከዚያ አይበልጥም። አይ ከሶስት ብር ካልበለጠ ለቁምስና መቀበያ ከያዝኩት አጉድዬ እከፍላለሁ። ግድ የለም ቅምስና አለ ይሁን ምሽቱን እያየ። መነኩሴው አዲስ አበባ ሄደው የሚሾሙትን ሹመት ስሙ ጠፍቶት ሳይነግራት ቀርቶ ስለነበረ ድንገት ስለተገኘ ደስ ብሎት ቅምስና አለች ምሽቱም ባሏ ያለውን ደግማ። ቁምስና አሉ አባ ትንሽ ፍርጥም ብለው። አባ አለም ለምኔ ከነጋዴ ጋር አዲስ አበባ ሲደርሱ በጳጳሱ ግቢ እንውሰዶ ወይስ ሌላ ማረፊያ አለው አባቴ አለ ነጋዴው። የማያስቸግራችሁ ከሆነስ መጀመሪያ ሩፋኤል ብደርስ ወድ ነበር። እንዴ እንዲያውም ይቀናናል እንጂ ሰፈራችን ሩፋኤል አጠገብ ጉለሌ ስለሆነ ከአባታችን ግቢ ሩፋኤል ቀርበናል። እንግዲያውስ ሩፋኤል ቤተ ክርስቲያን እንድደርስ ያድርጉኝ ባኩ። ሩፋኤል ደርሰው ከበቅሎ ሲወርዱ ሶስት ብር አውጥተው ለነጋዴው እያሳዩ ልጨምር ወይስ ይበቃል ሌላውን ትቼ ለበቅሎዋ ማለቴ ነው አሉ አባ። ሌላ ደግሞ ምን አለ አባቴ? አይ ከጎጃም እስከዚህ እኔን ደስ እንዲለኝ እኔን እንዲመቸኝ ሲቸገሩ የመጡት የልብን ራዮ ብቻ አዞ ሲያደርጉልኝ የመጡት ልቆጥረውም ልረሳውም የማልችል ብዙ ችሮታና እርዳታ እሱን ሁሉ ትቼ ለበቅሎዋ ብቻ ማለቴ ነው። ሌላውን በገንዘብ መገመት የእውነተኛ ዋጋውን ማርከስ ይሆናል። ለበቅሎዋም ይሁን ለሌላው ቡራኬውን ብቻ አባቴ ገንዘብ አልፈልግም። ይህንንም እሱ ነው ይህንስ ባኮ ይቀበሉኝ። ለበቅሎዋ ሳር ነው እንጂ ለእርሶ እኮ አይደለም
የመንኩሴ ቡራኬው ያተርፋል ገንዘቡ ግን ያከስራል ስለዚህ ነጋዴ ነኝና ማትረፍ እንጂ መክሰር አልፈልግም ቡራኬውን እግዚአብሔር ወረቶን ያለምልመው ወልግዴ እርዳታ በሚሰጡበት እንጂ በሚቀበሉበት ሁኔታ አቆሞ አልዋባ ነጋዴውን ሲሰናበቱ ስለደግነቱ ለልባቸው የተሰማው ከፍተኛ አድንቆት በፊታቸው ወለስ ብሎ እየታየ ደጀ ሰላሙን ሲገቡ ጊዜው 11 ሰዓት ግድም ስለነበረ የቤተ ክርስቲያኑ በሮች ሁሉ ተዘግተው በደረጃው ዙሪያ ጥምድ ጥምድ እየሆኑ ከተቀመጡት እርግቦች በቀር የሰው ምልክት አይታይ የወፍ ጫጫታ ይሁን የንፋስ ሽውሽውታ አይሰማ እዚያ በቤተ እግዚአብሔሩ አደባባይ ላይ የተጫነው የዝምታ የጭልታ የጸጥታ ግርማ ያስፈራል ልብ ያረዳል አባለም ለምኔ የእርምጃቸውንና በኃይል የሚመታ ልባቸውን ድምፅ ብቻ እየሰሙ በቤተ ክርስቲያኑ ላይ ያለውን መስቀል ባይናቸው በመስቀሉ ላይ የተሰቀለውን ባይናቸው እየተመለከቱ ቀስ እያሉ ሄደው በምዕራብ በር ፊት ለፊት ደረጃው ስር ሲደርሱ እያለቀሱ በግንባራቸው ተደፉ። አሉ አባ አንድ ጊዜ ቀና ብለው ፊታቸው የቆመውን ሰው አዩና እዚህ የሚፈልጉት ነገር አለ? ምናልባት ለረዳው ጅል እንደሆነ አለ ሰውየው መነኩሴው ፊት ደረጃው ላይ ተቀመጠና ቅኔ ለመማር ነው የመጣው ቅኔ ቤቱን ቢያሳዩኝ አሉ አባ አፋቸው እየፈራ ቅኔ ቤት ውስጥ እዚያታች ነው ቅኔ አስተማሪው የለም እንጂ አለ ደብተራ መንበሩ በፈንታው መሬት መሬት እያየ ወዴት ሄዱ የመንን ወይስ ወንበዴ ገድሎ ሸሽጎ ይቀበረው ማን ያውቃል እኛም የምናደርገው ቅጡ ጠፍቶን ዝም ብለን ተቀምጠናል መሪጌታ በዛብህ ትልቅ ልቅ ነበር ደብራችንንም አስከብሮ ትልቅ አድርጎልን ነበር ሰብሰ ይቀድሶ ለመካን እንደሚለው ደብራችን በሱ ምክንያት ትልቅ ሆኖ ነበር አሁን ያ ሁሉ ትልቅነት ከሱ ጋር አብሮ ጠፋ አለና ደብተራ መንበሩ ከመነኩሴው ምንም መልስ ሲያጣ ጊዜ አይኑን ወደሳቸው መለስ ቢያደርግ ዝም ብለው መሬት መሬት እየተመለከቱ ግንባራቸውም ፊታቸውም ቁጥር ፈታ ሲላየ ስለዚህ ቅኔ ቤቱ አሁን ወና ነው ማንም የለበትም ለዛሬ ማደሪያ ያለው እንደሆነ የቤት ይደሩ አለ ቀጠለና መልስ የለም አባ ተሰሙኝ አሁንም መልስ የለም አባ ምን በሷ ምክንያት የፈሰሰው የእናት አባቱ አደም ለሄደችበት ረፍት ይሰጣታል ብለህ ነው አሉ አባ አይኖቻቸውን ከመሬት ሳይነቅሉ ግንባራቸውም ፊታቸውም ቁጥር ፈታ እያለ አባቴ ደህና አይደሉም አለ ደብተራ መንበሩ ከተቀመጠበት ደንግጦ ተነስቶ የመነኩሴውን ክንድ ይዞ እየነቀነቀ ደህና ነኝ አሉ አይኖቻቸውን መላልሰው አርገብግበው ቅኔ ቤቱ ሰው የለበትም ወና ነውና የዛሬን እኔ ቤት ይደሩ ስሎ ሌላ ሲናገሩ ጊዜ እኮ ያመመው መስሎኝ ነው የለም ደህና ነኝ የእነሱ እንግዲያስ ወደ ቤት እንሂድ የለም እግዚአብሔር ይስጥልኝ ደጀ ሰላም አድራለሁ ቤት እኮ የእግዚአብሔር ነው ባኮ የእነሱ ደጀ ሰላም ውስጥ የእግዚአብሔር አይደል ይሆንም ቤት ካልታጣ ደጀ ሰላም አይታደርም ይሄ ነው እግዚአብሔር ለኔ ያዘዘው ቤት አይደለም ደጀ ሰላም ነው እንግዲያስ ማታ አራታት እጂ ደጀ ሰላም መምጣት ምንም ቢሆን አይቀርምና አደራው በእግዚአብሔር እንዳይገፉኝ አለና ትቷቸው ሄደ ነገር ግን ማታ ራታት ይዞ ቢሄድ አባ ለምለምኔን ደጀ ሰላም አላገኛቸውም ጠፉ።